ጤናና ፍቅር የምኝላችሁ የአገሬ ልጆች እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን በተደጋጋሚ የምጠይቁኝን በደም አይነታችሁ መሰረት ምን መመገብ እንዳለባችሁና እንደሌለባችሁ በዝርዝር እናያለን። እንግዲህ ብዙ ሰዎች ክብደት ለመቀነስም ሆነ ቦርጭን ለማጥፋት የተለያዩ አማራጮችን ቢጠቀሙም ለውጥ ለማየት የሚቸገሩበት ዋነኛው ምክንያት ከእነሱ ሰውነት ጋር የሚስማማውን አመጋገብ ስለማያውቁ ነው። ክብደት ለመቀነስ ብቻም ሳይሆን ክብደት ለመጨመር፣ ሰውነት ለመገንባት እንዲሁም ለእርግዝና መታወቅ ካለባቸው እጅግ በጣም ወሳኝ ከሆኑ ነገሮች ውስጥ መቅደም ያለበት የደም አይነት ነው። የደም አይነታችሁን ሳታውቁ እንዲሁ ሌላ ሰው የሰራለትን እየጠየቃችሁ መሞከሩ ጊዜና ገንዘባችሁን ከማባከኑም ባለፈ ጤናችሁንም አደጋ ውስጥ ሊከት እንደሚችል ማወቅ አለባችሁ። የእናንተንም ሆነ የቤተሰብ አባላቶቻችሁን የደም አይነት ወይንም ብለድ ታይፕን ማወቅና በዛ መሰረት አመጋገብን ማስተካከል የዘመናዊ አኗኗር መገለጫ ነው። እንደ የደም አይነታችሁ መሰረት ለሌላ ሰው በጣም ጠቃሚና ጤነኛ የሆኑት እንደ አቮካዶ፣ የዶሮ ስጋ፣ እንቁላል፣ ቡናና መሰል ምግቦች ለእናንተ መጥፎ ሊሆኑ ይችላሉ። ለማንኛውም በቀሪው ህይወታችሁ በሙሉ የሚጠቅማችሁና ለብዙ ጥያቄዎቻችሁ ምላሽ የሚሰጥ ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ ላለው አረፍ አረፍ በሉ። ዶክተር አዲስ ነኝ። ሰብስክራይብ በማድረግና የዶላር ምልክት በመጫን ከወሲብ ከፍቅር ከትዳርና ከጤና ጋር በተያያዙ ጉዳዮች ላይ በፍጹም ግልጽነት የማቅረብላችሁን ፕሮግራሞች መከታተል ትችላላችሁ። ነባር ቤተሰቦቼም ለምትሰጡኝ ድጋፍ በሙሉ በጣም አመሰግናለሁ። ሀሳቦቻችሁን ኮሜንት ላይ ማስፈር እንዲሁም በግል ልታገኙኝ የምትፈልጉ በምትመለከቱት የፌስቡክ አድራሻዬ ማንኛውንም ጥያቄና ሀሳብ ማቅረብ ትችላላችሁ። መልካም ቆይታ። የሰው ልጅ ደም በቀይ የደም ህዋሳት ላይ ያሉትን ንጥረ ነገሮች መሰረት በማድረግ ኤ፣ ቢ፣ ኤቢ እና ኦ ተብሎ በዋነኝነት በአራት ምድቦች ይከፈላል። እያንዳንዱ የደም አይነትም አርኤችዲ ፖዘቲቭ ወይንም አርኤችዲ ኔጌቲቭ ሊሆን ስለሚችል በአጠቃላይ የደም አይነቶቹ ወደ 8 ከፍ ይላሉ። የተመገበነው ምግብ በአንጀታችን ውስጥ ከተፈጨ በኋላ በደማችን አማካኝነት ወደ ተለያዩ የሰውነታችን ክፍሎች ይሰራጫል። በዚህም ሂደት ምግባችን ውስጥ ያሉ የተለያዩ ንጥረ ነገሮች ከደማችን ጋር ኬሚካላዊ ውህደትን ይፈጥራሉ። ይህን ተከትሎም የተመገብነው ምግብ ከደማችን ጋር የሚስማማ አይነት ከሆነ የምግብ መፈጨት ስርዓታችን ይፋጠናል፣ አላስፈላጊ ስብን እንቀንሳለን፣ ከፍተኛ ጉልበት ይኖረናል፣ እንዲሁም በሽታን የመከላከል አቅማችንም ይጨምራል። እንግዲህ የበለጠ ዝርዝር የሆኑ ጉዳዮችን ከማየታችን በፊት አሁን በቀጥታ በደም አይነታችሁ መሰረት ምን መመገብ እና ከየትኞቹ ምግቦች ልትርቁ እንደሚገባ አንድ በአንድ ማየት እንጀምር። የደም አይነት ኦ። ይህ የደም አይነት ከሌሎቹ የደም አይነቶች ቀድሞ የነበረና በአደንና ለቀማ ይኖሩ የነበሩ ጥንታዊ ሰዎች የነበራቸው የደም አይነት ነው። ደማቹ ኦ የምንለው አይነት ከሆነ እንደ አጠቃላይ ለጤናማ ህይወትና ክብደትን ለመቀነስ እንደ ዶሮ ስጋ አይነት በፕሮቲን የበለጸጉ ምግቦችን ብትመገቡ ይመረጣል። ከዚህም በተጨማሪ በብዛት የባህር ምግቦችን ወይንም የአሳ ዝርያዎችን፣ አትክልትና ፍራፍሬዎችን እንዲሁም ለምግብ ዝግጅት ኦሊቭ ኦይልን ተጠቀሙ። እነዚህ ምግቦች ከደም አይነታችሁ ጋር ተስማሚና የምትፈልጉትን የሰውነት ቅርጽ ለማሳካት የሚጠቅሙ ናቸው። በተቃራኒው ደግሞ ስንዴ፣ በቆሎ፣ ባቄላ፣ ወተት እና የወተት ተዋጽኦችን፣ ቡና፣ አቮካዶ እንዲሁም ከአትክልቶች ደግሞ ብሮኮሊ እና ስፒናችን ከገበታችሁ ልታርቁ ይገባል። የደም አይነት ኤ። ይህ የሰው ልጆች ወደ እርሻ ሲገቡ በተፈጠረው የአመጋገብ ለውጥ ምክንያት የተከሰተ የደም አይነት ነው። በዚያ ዘመን የሰው ልጆች ለተጨማሪ ምግብ ፍለጋ ፊታቸውን ወደ አትክልቶች በማዞራቸው ምክንያት በጊዜ ሂደት ይበልጥ የተወሳሰበ የምግብ ስርዓትን አዳበሩ። በአንጀታቸው ውስጥም የሚገኙት የባክቴሪያዎች አይነትና ቁጥርም እጅግ በጣም ተበራከተ። በዚህም የተነሳ ይህ የደም አይነት ያላችሁ ሰዎች የሆዳችሁ የአሲድ መጠን አነስተኛ በመሆኑ የስጋ ምግቦችን ስትመገቡ በአግባቡ የመፈጨትና የመብላላት እድሉ ዝቅተኛ ነው። እንግዲህ እንደ አጠቃላይ ብለድ ታይፕ ኤ ካላችሁ መመገብ ከሌለባችሁ ምግቦች መካከል እንቁላል፣ ቀይ ስጋ፣ የወተት ተዋጽኦች፣ ድንች፣ ስኳር ድንች፣ ጥቅል ጎመን፣ ቲማቲም፣ ብርቱካን እና ማንጎ ተጠቃሽ ናቸው። ይህ የደም አይነት ያላቸው ሰዎች በአብዛኛው ወደ አትክልት ወይንም በሀገራችን የጾም ወደምንላቸው የምግብ አይነቶች እንዲያተኩሩ የሚመከር ቢሆንም የዶሮ ስጋ ግን መመገብ ይችላሉ።
ከዛም በተጨማሪ የባህር ምግቦችን ለውዝ፣ ባቄላ፣ ስንዴ፣ አትክልትና ፍራፍሬዎችን እንዲሁም ቡናን በብዛት ቢጠቀሙ ይመከራል። ብለድ ታይፕ ኤ ከሆናችሁ አንጀታችሁ ለባክቴሪያዎች ካለው ተጋላጭነት አንጻር አብዛኛዎቹን የወተት ተዋጽኦችን መመገብ ባይመከርም እርጎን መጠቀም ግን ትችላላችሁ። ዶክተር አዲስ የደም አይነት ቢ። ይህ ጥንታዊ ሰው ከአደንና አትክልቶችን ከመመገብ አልፎ ወደ ሂማሊያስ ተራሮች በመጓዝ እንስሳትን አላምዶ የአርብቶ አደር ህይወትን መምራት ሲጀምር የተፈጠረ የደም አይነት ነው። ይህ አይነት ደም ያላቸው ሰዎች እስካሁን ካየናቸው ኤና ኦ የደም አይነቶች ካሏቸው ሰዎች የተለዩ የጤና መንገዶችን ሊከተሉ ይገባል። የሚያሰጓቸውም በሽታዎች የተለዩ ስለሆኑ አመጋገባቸውም ሆነ የሚሰሯቸው የስፖርት አይነቶችም ሊለዩ ይገባል። የደም አይነታችሁ ቢ ከሆነ በፍጥነት ክብደት እንድትጨምሩ ከሚያደርጉት ምግቦች መካከል በቆሎ፣ ስንዴ፣ ምስር፣ ቲማቲም እና ለውዝ ዋነኞቹ ሲሆኑ እነዚህ ምግቦች የሰውነት ክብደት መጨመርን ብቻ ሳይሆን የሰውነት መዛልን እና የደም ስኳር መጠን መውረድን ያስከትላሉ። ሌላው ይህ የደም አይነት ያላቸው ሰዎች መመገብ የሌለባቸው ምግብ የዶሮ ስጋ ነው። የዶሮ ስጋ ይህ የደም አይነት ባላቸው ሰዎች ላይ የሰውነት የበሽታ መከላከል አቅምን ከማዛባትም ባለፈ ባስ ሲል ለስትሮክ የመጋለጥ እድልንም ይጨምራል። በተቃራኒው ደግሞ ቀይ ስጋ፣ ፍራፍሬዎችና አረንጓዴ አትክልቶች፣ እንቁላልና አሳን መመገብ የሰውነት ክብደትን ለመቆጣጠር በጣም ጠቃሚ ይሆናል። የደም አይነት ኤቢ። ይህ የደም አይነት ከሌሎቹ አንጻር በቅርብ ጊዜ የተከሰተ ሲሆን ከዓለም ህዝብም በ5% ውስጥ ብቻ ይገኛል። ከቃሉ መረዳት እንደሚቻለው ብለድ ታይፕ ኤቢ የብለድ ታይፕ ኤ እና የብለድ ታይፕ ቢ ጥምር ውጤት ነው። የዚህ ደም ባለቤቶች ስጋንና ሌሎች የእንስሳት ተዋጽኦችን በደንብ መፍጨት የሚችሉ ቢሆንም የጨጓራቸው የአሲድ መጠን ዝቅተኛ በመሆኑ ምክንያት ግን የተመገቡት ምግብ በቀላሉ በስብ መልክ ይከማቻል። ኤቢ የደም አይነት ያላቸው ሰዎች ከአልኮልና ቡናም ሊርቁ ይገባል። ክብደት ለመቀነስ ከፈለጉ ደግሞ በብዛት የፕሮቲንና የስታርች ይዘት ያላቸው ምግቦችን፣ አሳ፣ የወተት ተዋጽኦችንና አረንጓዴ አትክልቶችን መመገብ ይኖርባቸዋል። እንግዲህ ቅድም መግቢያ ላይ እንዳልኩት የደማችሁ አይነት በአመጋገባችሁና ክብደታችሁን ለመቀነስም ሆነ ለመጨመር በምታደርጉት ትግል ላይ ብቻም ሳይሆን በአጠቃላይ የጤና ሁኔታችሁ ላይ የተለያዩ ተጽዕኖዎች እንዳሉት መረዳት አለባችሁ። እያንዳንዱ የደም አይነትም የራሱ በጎና በጎ ያልሆኑ ጎኖችም አሉት። እርግጥ የደም አይነት ያለው ተጽዕኖ ሙሉ በሙሉ ተጠንቶ ያላለቀና ከቅርብ ጊዜ ወዲህ የበለጠ ትኩረትን እየሳበ የመጣ ጉዳይ ቢሆንም የተለያዩ ጥናቶች ካረጋገጧቸው ጉዳዮች ውስጥ የሚከተሉት ዋና ዋናዎቹ ናቸው። የደም አይነታቸው ኦ የሆኑ ሰዎች ከሌሎቹ በበለጠ ለመጸነስ ይቸገራሉ። በተለይም ደግሞ እድሜያቸው ከ30 ካለፈ በኋላ የመጸነስ እድላቸው በፍጥነት እየጠበበ ይመጣል። ጥንዶችም ልጅ ለመውለድ ከመሞከራችሁ በፊት የደም አይነታችሁን ብታውቁ ይመከራል። ለምሳሌ አንቺ ኔጌቲቭ አርኤች ፋክተር ኖሮሽ ፍቅረኛሽ ፖዘቲቭ አርኤች ፋክተር ካለው ልጃችሁም ኔጌቲቭ አርኤች ፋክተር ሊኖረውና ጽንሱ የተወሳሰቡ ችግሮች ሊያጋጥሙት ስለሚችሉ ቀድሞ ለመዘጋጀት የደም አይነታችሁን ማወቁ እጅግ በጣም ጠቃሚ ይሆናል። ይህ እርግጥ ራሱን የቻለ ሰፊ ጉዳይ በመሆኑ ለወደፊት በዝርዝር እናየዋለን። በሌላ በኩል ደግሞ ይኸው ኦ የተሰኘው የደም አይነት ያላቸው ሰዎች ለወባ፣ ለልብና ለደም መርጋት ችግር፣ ለጣፊያ ካንሰርና ለስኳር በሽታ የመጋለጥ እድላቸው ከሌሎቹ የደም አይነቶች አንጻር እጅግ በጣም ዝቅተኛ ነው። በብዙዎች ዘንድ የሚታወቀው የዚህ የደም አይነት ዋነኛ ጠቀሜታ ደግሞ ዩኒቨርሳል ዶነር መሆኑ ወይንም ይህን የደም አይነት ለየትኛውም ሰው መስጠት የሚቻል መሆኑ ሲሆን፣ በተቃራኒው ደግሞ የደም አይነታቸው ኤቢ ፖዘቲቭ የሆኑ ሰዎች የትኛውንም የደም አይነት መውሰድ ይችላሉ። ብለድ ታይፕ ኤ እና ኤቢ የሆኑ ሰዎች ለሆድ ካንሰር የመጋለጥ እድላቸው ከፍተኛ ሲሆን፣ ኤ የደም አይነት ያላቸው ሰዎች ደግሞ ሰውነታቸው ኮርቲሶል የተሰኘውን የስትረስ ሆርሞን በብዛት ስለሚያመነጭ የጭንቀት መጠናቸው ከፍተኛ ነው። ቢ የደም አይነት ካላችሁ ከሌሎች በ50,000 እጥፍ በተሻለ ጠቃሚ የሆኑ ባክቴሪያዎች ስለሚኖሯችሁ በባክቴሪያዎች አማካኝነት በሚመጡ በሽታዎች የመጠቃት እድላችሁ አነስተኛ ይሆናል። እንግዲህ ዛሬ ያየነው ከብዙ በጥቂቱ መሆኑን ልትረዱ ይገባል። በተለይም ብዙ ክብደት ለመቀነስና በወጪን ለማጥፋት እየታገላችሁ ያላችሁ ሰዎች ከዚህ ቪዲዮ መረዳት የምትችሉት አንድ ለሁሉም ሰው የሚሰራ መፍትሄ አለመኖሩን ነው። ለሌላ ሰው የጠቀመው ለእኛ ላይ ጠቅመን ባስ ሲልም ሊጎዳን የሚችልበት እድል ይኖራል። ከዛ ይልቅ ግን የራስን ሰውነት መረዳትና
ለዛ ተስማሚ የሆነውን ነገር ብቻ ማድረግ በሁሉም ረገድ ስኬታማ ለመሆን ቁልፍ ነው። ለዛሬ በዚህ ብቃን። ላይክ እና ሰብስክራይብ ማድረግ እንዳትረሱ። ጥያቄ ሀሳብ አስተያየቶቻችሁን በኮሜንት ላይ ማስፈር ወይንም በፌስቡክ አድራሻ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።